ረመዳን ጾም እንደ ሂጃራ አቆጣጠር በዘጠነኛው ወር የሚከወን አራተኛው የኢስላም መሰረት ነው ህብረተሰቡ ይህንን ያምልኮ ስርዓት ለአንዶር ያህል አላህ ያይኛል ይቆጣጠረኛል በሚል ስሜት የጾምና የጸሎት ስርዓት በትጋት ይፈጽማል የሰው ልጅ ከአምላኩ ፊት ቆሞ በዚህ አለም ስላሳለፈው ህይወት የሚጠየቅበት ቀን እንደሚመጣ ከልብ በመቀበል ከስጋው ፍላጎት ይልቅ ወደ መንፈሳዊ አለም እንዲያይ መንገዱ ቀን አድርጎለታል ከዚህ ጋር በተያያዘም የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ አብዱልከሪም ሼህ በድረዲን እንደተና የተናገሩት ህዝበ ሙስሊሙ ከታላቁ ጾም ና ጸሎት ጎን ለጎን የኮሮና ቫይረስ ወረርሽኝን ተከትሎ ኢኮኖሚያዊ ችግር ለሚያጋጥማቸው የህብረተሰብ ክፍሎች የሚደረገውን ድጋፍ አጠናክሮ መቀጠል አለበት ብለዋል አሁን ያለውን የኮሮና በሽታ አስመልክቶ ብዙ ማህበረሰባችን ከዚህ ወደፊ የኖሮ የነበረ ህብ ስለሆነ በየቤቱ እንግዲህ ያለ ብሽግ አባቱን ቤቱ ያቀዋልና ሁላችን የምተሻለን መጠን ከወሬ መጀመረን እስተ አካባቢያችን እስተ ሀገር ድረስ ያለውን ችግር በጋራ የመግፋትና የመስራት ስራ በዚህ ረመዳን ላይ በክልል ስራ ይገባል ምክንያቱም የረመዳን ሰደቃ ጊዜ ሰደቃ ስለማይገናኝ ነው አጅሩ ስ የሚበልጥ ማለት ነው ለጊዜ ሌላም ጊዜ አጅር አለው ግን የዚህ ረመዳን በጣም አጅሩ ከፍ ስለሚል ሙስሊም ህብረተሰብ በዚህ አጋጣሚ ኮሮና ባይረስ እንግዲህ ምክንያት በማድረግ ሰደቃውን እንዲያበዛ በአላ ስም እንጠይቃለን የኮቪድ-19 ቫይረስ ወረርሽኝን ለመከላከል መንግስት የሚያደርገውን ጥረት እንደሚደግፉም የተናገሩት ፕሬዚዳንቱ በክልሉ አንዳንድ አካባቢዎች የእምነት ማዕከላት በበሽታው ለተጠቁ ሰዎች ማቆያ እንዲውሉ ድጋፍ መደረጉን ጠቁሟል በእስልምና እምነት ተከታዮች ዘንድ የረመዳን ወር ከወትሮ የላቀ ጾም ጸሎትና ምጽዋት የሚከወንበት እንደሆነም የገለጹት አብዱል አብዱልከሪም አለም እንደዚህ አይነት በሽታ አጣብቅኝ ውስጥ በገባችበት ወቅትም የሚደረግ መጽዋትና ጸሎት ፋይዳው የላቀ በመሆኑ ሁሉም ምእመን የምንዳው ተጋሪ ለመሆን ጥረት ማድረግ ይጠበቅበት እንሰጣለን ብለዋል ከዚህ በኋላ መስራት አለበት ለአንድነት ለአብሮነት ለሰላም ለልማት በጋ ለጋራ ጉዳይ ኮመኞችም በዚህ አጋጣሚ እስከሚፈጠር ድረስ ያለው ሰአት በጣም የውድ ሰዓት ነውና ለራሳችንም ለሀገራችንም ለመንግስታቸው ጭምር ዱ ማድረግ አለ በዚህ ጊዜ ዱ ማድረግ አለብን ብቻ ንድ ኮራ ያለብን ችግር ከኮራ ለምለም ችግር ሊመጣ ይችላል ያ ችግር እንዳይመጣብን ሀገራችን ሰላማ ሆና ልማታ ሆና ልማቷን አንድነቷን ብሮ ለማስቀጠል ሁልጊዜም ሁልጊዜ ምንጊዜም ሆነ ዱዓቸው እንዳይለየ እንላለን በወልቂጤ ከተማ የረቢ መስጅድ ኢማም ኡስታዝ ቃሲም ሁሴን ና የአንሷራ መስጂድ ምክትል ኢማም ነስረዲን አርጋኒ በሰጡት አስተያየትም በእስልምና እምነት ሰደቃና መጽዋት ከአላህ ቁጣ ሊከላከል ይችላል ና በየአካባቢው በወረርሽኙ ምክንያት የዕለት ጉርሳቸውን መሸፈን ለከበዳቸው የህብረተሰብ ክፍሎች ሙስሊሙ ምእመን እንዲደርስላቸውም ጥሪ አቅርበዋል በጣም ለተቸገሩ ወገኖቻችን ማንንም ምንንም ሳንለይ ከዘካ ውጪ ባሉ ሰደቃዎቻችን ሰውና ሰውን ብቻ ሰውነቱን ብቻ ችግርተኛነቱን ብቻ አስበን ለነዚህ ሰዎች መድረስ እንዳለብን ነው አንተ ከዚህ ያለህን ስትለቅ ከላይ ደግሞ ለአንድ አላ ይለቅልሃል ምናልባት የታረዘ ቢሆን ማልበስ ሊፈልግ ነው የተራበ ከሆን ደግሞ እንባሻ ሊፈልግ ልብህ ነው ሌሎችም ሌሎችም ሓጃያቸው ዚል መልሑፍ የሆኑበትን እነሱ ወደ ያዘነበሉበትን የበላቸው ቦታ የማከክ ነገር የተሻለ ነው ሆኖ የሚገኘው ረመዳን ወር ከሌሎቹ ወራት የሚለየው የጾም የቁራን የሰደቃና ሌሎች በጎ ተግባራት በሰፊ የሚከወንበት ስለሆነም እያንዳንዱ ግለሰብ ከመንፈሳዊ ጥቅሙ ተቋዳሽ ለመሆን ከመሽቀዳደን ባለፈ በሽታው ከሀገራችንና ከአለማችን እንዲጠፋ ከመቸውም ጊዜ በላይ አላህን መማጸን እንዳለበትም ጠቁመዋል ይሄ ወርን አስመልክቶ እንደ እስልምና አስተምሮት ትልቁ የባህሪ ለውጥ ማምጣት ነው አንድ ሰው የባህሪ ለውጥ አምጥቶ ዝቅ ብሎ የሚያደርገው ነገር አላ ይረካበታል ከጾማችን ከመጾማችን ምንድን ነው የሚፈለገው ረመን በእኛ ላይ ግዴታ አላ ስብን ተላ ሲያደርግብን ምንድን የተፈለገው አንኳሩ ነገር ምንድን ነው እኛ ማሰልጠን ነው በጣም በጥሩ ስነ ምግባር በእዝነት ሌሎች የተቸገሩ ሰዎችን በማሰብ ሌሎች ይሄ ከስጋዊነት ይልቅ መንፈሳዊነት ጉለብት ነው ረመን የተፈለገው ስለዚህ ይሄ ባህሪ ሁሌም ቢሆን ለስጋችን ተሸናፊ ና መንፈሳችን አሸናፊ እንዲሆን ማሰልጠኛ ማዕክል ነው ማለት ይቻላል ረመን